በጉዞ ሁሉ ለማህበረሰብ ዋጋ ባላቸው ጉዳዮች ዙሪያ መስራት ይቀናዋል ይባልለታል። ትውልዱ በስልጤ ዞን እድገቱ ደግሞ በአዲስ አበባና በአዳማ ከተሞች ነበር። በህክምና ሳይንስ የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ ካገኘ በኋላ የሁለተኛና የሶስተኛ ዲግሪውን በማህበረሰብ ጤና ላይ በመስራት አጠናቋል። አለማዊውንና ሃይማኖታዊ ትምርቱን አጣጥሞ በሚያስተምረው የአዳማ ቅዱስ ቁርአን ትምርት ቤት ውስጥ የተጀመረው የትምርት ጉዞም አሁንም ድረስ ሁለቱንም ይዞ ለመጓዝ አግዞታል። እስከ 5 ክፍል የተማርኩት አዳማ ነውና እዛ በጣም የኢድ ባህል ማለት ላይክ ለምሳሌ ዋዜማው ላይ ነው ኢዱን ጀምሮና ልብስ ይገዛል። በቃ ፕሮሰሱ ራሱ በጣም ኢንጆይ የሚደረግ ነውና ከማዛሪ ጋር ነበር እዛ የምኖረው። ምን ፈልገው ልብስ መግዛት ከዛ ማታውኑ በቃ ልብስ አይወልቅም በፍጹም ከነጫማው ከነምኑ በቃ ለማውለቅ በጣም በስስት ነው የምንቆየው። በጣም ገና ያንግ ኤጅ ግዴታ ባለሆነበት ሰዓት ላይ ራሱ በጣም አርሊ ነበር የሚጾበው። የሚገዙ ልብሶች ላይ ምናም በተለይ በቃ አርጎ መቆየት ሁለት ቀንም ከሆነ ስኪነጋ ድረስ በጣም የተለየ ጭንቀት ውስጥ ወይም ፍላጎት ውስጥ ሆኖ ነበር የሚያሳልፈው። ካንድ እስከ 3 እንደወጣ መፈልገው ለሌላ ነገር አይደለም። በቃ የወላጆች ባል ቀን ማዘር ትኖራለች ወንድሞች ይኖራሉ እዛ መድረክ ላይ እየተጠራሽ ትሸለሚያለሽና የማዘር ስሜት በጣም ልዩ ነውና በቃ ምንም ሌላ ነገር አይታየኝም። በቃ የዛን ቀን ማዘር መድረክ ላይ ሰውጣ ሲሸለም ስታይ ደስ የሚላት ነገር በእያመቱ ፐርፐዝ ሆነኝ ማለት ነው ለኔ። በጣም ጎበዝ ተማሪ ነበር ልጅ ይያለ የሚማርበት ትምህርት ቤት ላይ ብዙ ጊዜ አይከፈልም ነበር። ያው ጥሩ ውጤት ያመጣ ስለነበር የሚያልፈው ለፈርስት ነውና በቃ ቀጣዩ ነፃ ነውና እነሱም በጣም ደስተኞች ነበሩ። አለማያ የሚባለው ትምህርት ቤት 7ኛ ክፍል ስገባ ነው ደግሞ ሌላ የትምህርት ሺፍት ውስጥ የገባሁት። ላይክ በቃ ሁሌ ከዛ በኋላ አንደኛ የመውጣት ከሴክሽን አንደኛ የመውጣት በጣም ካስተማሪዎች ጋር እኔ በህይወቴ በቃ አስተማሪነትን የወደድኩትኝ እዛ ነው። እዛ ያሉ አስተማሪዎች በደንብ ፖቴንሻሊን እንድጠቀም በደንብ አፕሪሼት ያደርጉ ነበር። አይ ቲንክ የመጀመሪያ ደረጃ ተማሪ ሆኜ አይ ቲንክ 8ኛ ክፍል አካባቢ ሆኜ ላይብረሪ እንዲሁ ስናጠና ምናምን በዝና ስሙን ያኔ እንግዲህ ልጆች ነን ሰቃይ ጎበዝ ምናምን እንደዛ አይነት ወሬዎች አሉና በዝና እንተያይ ነበር እንደዚህ ከሩቅ ማለት ነው። እሱም በጣም ጎበዝ ልጅ ነው በጣም ጎበዝ ተማሪ ነበር። እኔም ደህና የሚባል ተማሪ ነበርኩና ያ ቢላል እሱ ነው የተባለ ሲሄድ ሲመጣ በቻለው አማውንት ገንዘብ ሰብስቦ መንገድ ላይ ለሚያገኙ ሁሉ እየሰጠ ነው የሚሄደው ምናምን በጣም ላይክ በጣም በትንሽ እድሜው ማለት ነውና ገና በልጅነቱ ጀምሮ ሁሌም ጓደኞቹ በብዙ እድሜ ከሱ የሚበልጡ ናቸው። በእድሜ ኩዮች ብንሆንም ቀደም ባስተሳሰብ ባመለካከትና በጥልቀት በዊዝደም ቀደም ማለቱ ለኔ በግልጽ ይታየኝ ነበር። አንድ ክፍል ላይ ቁጭ ብሎ አስተማሪው ይጠይቃልና ምን መሆን ትፈልጋለህ ሲባል ፕሬዝዳንት አለ ኢትዮጵያን። ላይክ በወቅቱ በዛ ሐሳቤ በቃ ትልቁ የፓወር ኦቶሪቲ ስራ መስራት የሚቻልበት ቦታ በቃ የሚገባኛ ነው ብሎ ስለሚያስብ ገና ኤሌመንታሪ ተማሪ ሆኖ ነውና ከዛ ጊዜ ጀምሮ በዛ ደረጃ ያሰበ ነበር። ተማሪ ሆኖ እንግዲህ ለመንተሪ ምናም ጀምሮ ስራዎች ይሰራል። የጥናት ካምፓኒ አቋቁሞ ነበር ገና ሃይ ስኩል ተማሪ ሆኖ። ከዛ ካምፓስ ለመግባት አካባቢ ደግሞ ትልቅ ህንፃ መሳሪያ ጋር የተያዘ ቢዝነስ ውስጥ ገብቷል። ከዛ ደግሞ ከተማ እዚህ ፒያሳ አካባቢ ላይክ አንድ ጥሩ ሬስቶራንት ከፍቶ ራን አድርጓል። አሁን ለምሳሌ ፕሪፓራቶሪ ያለን ከዩኒቨርሲቲው በፊት አንድ ላይ ቤት ተከራይተን ከጓደኞቻችን ጋር እናጠና ነበር። ሶ አንደኛው በዘወርቅ ይባላል የፕሮቴስታንትነት ተከታይ ነው። አንደኛው ሄኖክ በጣም ስለመወዳቸው ነው ስማቸውን ማነሳው። ሄኖክ ይባላል ኦርቶዶክስ ነው። በሳቱም ይባል ልጅ አለ ሙስሊም ነው። የበዛወርቅ እህት አለች። ተሰበሰብንና በጣም አብረን እንግዲህ ድላችን የሚባለው ትምህርት ቤት ላይ እናጠና ነበር።
ኦኬ ማትሪክ ለምን አብረን እናጠና? ከዛ የሚያከራዩትን ቤት ሰጡን የነበዛውቅ ቤት ሰጡ። በጣም ባለ ሁለታችን ናቸው። 30 ሲደርስ ምንጣፍ ያዘጋጁልኛል። እዛ ሰግዳሉ የምር የእውነትኛ በቃ በፍቅር ኖረ ነው አይደል የተለያየን ብንሆንም እና ያ ደግሞ ለኔም አይደንቲቲ አሁን ላለኝ የራሱ የሆነ ትልቅ አስተዋጽኦ አለው። በተለያየ መንገድ ያገኘውን እውቀት ለሌሎች ለማጋራት የሚተጋው ዶክተር ቢላል የአዲስ አበባ ዩኒቨርሲቲ የሕክምና ፋክልቲን ለ3 ዓመታት መርቷል። በሰራቸው መርካታ ጥናትና ምርምሮች መነሻነት ከዩኒቨርሲቲው የተባባሪ ፕሮፌሰርነትና ባለፈው ዓመት ደግሞ የኢመርጂንግ ፋካልቲ ስኮላር ሽልማትን አግኝቷል። መምህርነት የተፈጠርኩበትና ከምንም የማስቀድመው ነው ሲልም ያነሳል። ጥቁር አንበሳ ሆስፒታል ህክምና ለ6 አመት ተኩል ያህል አብረን ተምረናል። አስተማሪ ነው። እንደ ግራጁዌት ህክምና ትምህርት ቤት ውስጥ ያለው ካስተማሪኛ አስተማሪዎች አንድ ነው። ተማሪ በጣም እንደዳለው በቃ በጣም እንዲገባው ፈልጋለሁ። ተማሪና ተሳትፎ ያለበት ክላስ ነው የምፈልገው። ምክንያቱም ካላወሩ እነሱ ይግባቸው አላቅምና ክላስ ውስጥ በቃ ያወራሉ። ብዙ ሰዓቱን እኔ ማወራለሁ። እንደ ዲስከሽን ነው የሚሆነው። በጣም ካነበበውም ተማሪ እና በጣም ሰፖርት አድርገሽ ማሳደግ ካለብሽም ተማሪ ጋር ለሁሉም በሚሆን መልኩ አድርጎ ኤክስፕረስ ያደርግ ነበር። ትምህርቱ በጣም በሚገባ መልኩ በእያንዳንዱ ደረጃ ዴፕስ ያለው አድርጎ ማስተማር ይችል ነበር። ተማሪ ሆኖ ጥሩ ተማሪ ነበር። መጀመሪያውም ሰፋ ብሎ ማህበራዊ ጉዳዮች ትኩረቱን የሚስቡት አይነት ተማሪ ስለነበር ነው እንግዲህ ወደ እኔ ትኩረት የገባው። ከዶክተር ዳዊት ጋር መጀመሪያ አስተማሪ ነው። አንደር ግራጁዌት ህክምና ስማር ሳይካትሪ ደስ ይለኛል። ሳይካትሪ አስተማሪ ነው። ሳይካትሪ መምህር ነበር። ጥሩ አእምሮ ሐኪም ይወጣ ነበር የሚል እምነት ነበረኝ። አሁንም አለኝ። አሁንም አንዳንዴ አሁንም ብትመለስ እለዋለሁ። ከዛ ወደ ማህበረሰብ ጤና ነው ማዘነብለው ብሎ ወደ በዛ በመምህርነት እኛ ጋር ሲቀጠር በግንኙነታችን እየጠበቀ ሄደ። ብዙ ወጣት ልጆች በሱ እድሜ እንደኔ አይነት ሰው ይሄንን ሁኑ ቢላቸው እምቢ ለማለት ይቸግራቸዋል። እና አይ ብሎ አዎ ግን እንደዚህ አይኔ እሱ አይሻለኝም ይሄ ነው የሚሻለኝ ብሎ በራሱ ባመነበት በመሄዱ በፊት አከብሮ ከነበረ በላይ አከብረዋለሁ። አሁን በአጋጣሚ ሆኖ እኔ ጥቁር አንበሳ ማስተርሴን ከጨረስኩ በኋላ እዛው እየሰራው ስኩል ኦፍ ፐብሊክ ሄልዝ ውስጥ የህብረተሰብ ጤና ትምህርት ቤት ውስጥ ዶክተር ዳዊት የኮሌጁ ቺፍ ኤክስኪዩቲቭ ዳይሬክተር ሆኖ ይሾማል። እኔ አንድ መስራት ከምፈልገው ነገር ውስጥ ወጣቶች ላይ እንዲህ አመራር ምናምን እንደዚህ እና እናንተ እስኪ የሆነ ነገር አርጉ የሚል ነገር ጠቆም አርጎ ነው ያልፋል። እና እንዴ ተገኝቶ ነው እንዲ ያልኩ እኔ ውስጤ ላይ ያለ ነገር ስለነበረ ፍላጎቱም ስለነበረኝ ከዛ በቃ ቢሮ ገባው ከጓደኛዬ ጋር ሆንና እንዴት እናድርገው ምን ማድረግ ነው ያለብን በቃ እንደዚህ ለወጣት ፋካልቲዎች ስታፎች እዛ ለሚሰሩ ሰዎች የአመራር ስልጠና ቢሰጥ ለእኛም ጭምር ማለት ነው ቢሰጥ ባሉበት ዲፓርትመንት የትምህርት ክፍል ውስጥ ለውጥ ለማምጣት የለውጥ ሐዋርያዎች መሆን ይችላሉ የሚል ሀሳብ ያዝን። ለምን ራሳችን ካሪክለሙን አንሰራው ማለን የተወሰኑ ነገሮችን ሰርች አድርገን ከተለያየ ሀገር ልምድ በመውሰድ ካሪክለም ዲቨሎፕ አድርገን ራስን ስለማወቅ ግንኙነት ከሰዎች ጋር እንዴት መፍጠር እንዳለብን ስለማወቅ ኢሞሽናል ኢንተለጀንስ ብዙ ኤሪያዎች አሉ። በእነሱ ስልጠና ትምህርታችንን ስራችንን እየሰራን ጎን ለጎን ስልጠናው እንዲካሄድ እንዲህ አይነት ካሪክለም ቀርጸን በጣም ቆንጆ የሆነ ካሪክለም ሚኒስትሮች በተገኙበት ያ ካሪክለም ላውንች ሆነ። እኛው ራሳችን ዘፈርስት ባች ሆነን አንድ አመት በዛ ካሪክለም ውስጥ አለ ሊፍ የሚባል ፕሮግራም መሰረት እና ቢላል አውድ አብይ እንደዚህ የመሳሰሉ ሌሎች ልጆች አሉ። እነሱን ሀሳቡን የሰጠሁት ከዛ በኋላ እውነቱን ለመናገር ብዙ ንገብቼ እንዲያርጉም አታርጉም ያልኩት ነገር አልነበረም እና በራሳቸው ያንን አደራጅተው በጣም ለረጅም ጊዜ 3 ዓመት እንደዚህ በላይ የቆየ የወጣቶች እርስ በርሳቸው ስለ አመራር እና ስለ ራሳቸው እድገት በተቋሙ ስለሚኖራቸው ሚና
አስተዋጽኦ ያደረጉበትና የተማሩበትን ፕላትፎርም ፈጥረናልና በሱ እጅ ላይ ብዙ እዛ ላይ በጣም ብዙ እጅ አለው ቢላል ይሄንን ሐሳብ ይዞ መከፋት በሊደርሺፕ ላይ ከዶክተር ቢላል ያየሁት ነገር አንዱ ቀድሞ ፕላን የሚያደርግ ሰው ዶክተር ቢላል የሆነ ነገር የሆነ ስብሰባም ስንዘጋጅ የሆነ ነገር ለማድረግ መጀመሪያውኑ የሚያጋጥሙ ችግሮች እንዴት እናልፋለን ምን ጥያቄዎች ይመጣሉ ይሄን እንዴት እንፈታለን ማን ምን ያረጋል እንዴት ይሆናል የሚለውን የሆነ ፕሮጀክት ሲጀምር ዶክተር ቢላል ጋር ሐሳቡ ብቻ ሳይሆን ኢምፕሊመንቴሽኑም ኦልሞስት ያለቀ ሆኖ ነውና የሚጀምረው ብዙ ጊዜ የጀመራቸውን ነገሮች በቀላሉ ያሳካል ለምን መጀመሪያ ፕላኒንግ ላይ ብዙ ሰዓት ይፈጃል የሚሰጣቸው ሐሳቦች የሚያነሳቸው ሐሳቦች ለማህበረሰብ መቆርቆሩ ግለኝነቱ አይታይበትም የለውም ማለት ላይሆን ይችላል ግን የሚሰራው ስራ ለሌላው ብሎ እንደሚሰራው ለጊዜ ያስታውቅ ነበር አለቃም ሆኖ ቲም ሜምበር ሆኖም ሲሰራ ዶክተር ቢላል ያዘውን ሐሳብ ብዙ ጊዜ ተቀብለን ነው እንደው አብዛኛው ስብሰባዎች ላይ ዶክተር ቢላል ያለውን አቋም ተቀብለን ነውና ምን እንደው ስለዚህ ሰዎችን የማሳመንና ሐሳቡን ለሰዎች በሚገባቸው መልኩ ሐሳቡ ብዙ ጊዜ ብዙን ሰው የሚገዛ ሐሳብ የሚሆን ይችላል ፒኤችዲን የሰራሁትኝ ሆላንድ ነው ማስትሪክት ዩኒቨርሲቲ ይባላል ፐብሊክ ሄልዝን የበለጠ እየወደድኩት መጣው ሞር ፐብሊክ ሄልዝ ውስጥ ደግሞ ኒውትሪሽን አመጋገብ ጋር የተገናኙ እንትኖች ላይ አብዛኞቹ ስራዎቼ የህብረተሰብ ስራዎቼ እዛ ላይ ሆኑ ማለት ነው አብዛኛው ችግር 80% የሚባለው ከምግብ እጥረትና ተላላፊ በሽታዎች ጋር የተገናኙ እነዚህ በሽታዎች ደግሞ መከላከል ምንችላቸው በሽታዎች ነው ከዛ በላይ ደግሞ የጤና ሲስተሙ አለ ብዙ ነገር አለ ስለዚህ ዛብ ገባ የማህበረሰብ ለውጥ ላይ በደንብ መስራት ይችላልው እኔም ያ ኢንተረስት ስለነበረኝ ቀጥታ ማንንም ብዙ አመት ገብቶ ያቀም ቀጥታና እኔ እጄ አንኳክቼ ነው የገባሁት የሚሰራቸው ሪሰርቾች አንዳንድ ያወራሉ እንደ ኢንተረስትም ስለሚያደርጉኝ ማለት ነውና በተለይ እነዚህ የተጎዱ ክልሎች ላይ እንደ ሀገር ውጭም ሄዶ የሚያደርጋቸው ኮንትሪቢዩሽኖች ሳይ ገና በጣም ብዙ ኮንትሪቢዩት ሊያደርጉ የሚችሉ ጥቂት ኢንሴንቸሪስ ተፈጥረው አሻራቸውን አሳርፈው ከሚያልፉ ሰዎች መካከል እንደሆነ ይስማኛል። እኛ ሀገር የጤና ችግሮችን ብታይ ለምሳሌ አንድ ልጅ በምግብ እጥረት ይመጣል እና ኢንተርንሺፕ እየሰራው ይመጣል ይታከማል ከሆነ ጊዜ በኋላ ተመልሶ የምግብ እጥረት ይዞት ይመጣል እና ተደጋጋሚ የሆኑ ህመሞች ናቸውና ኦኬ እዚ በማከም ብቻ ይሄን ነገር ምንፈታው ነገር አይደለም አብዛኛው ነገር ካመጋገባችን ጋርና ከኢንፌክሽን ጋር መገናኘቱንም ጥናት ላይ ለማሳየት ሞክረናል የሚበላው ለምሳሌ የረመዳን ጾም ሲሆን ማታ ላይ የሚበላው ነገር አለ አይደለ አብዛኛው የተጠበሱ ነገሮች ዘይት ነገሮች ምናምን የመብዛት ሁኔታ አለውና ሊበላ ይችላል የተጠበሰ ነገር ችግር የለውም ግን በመጠንም በአይነትም አነስ ነው ማለት ያለበትና አብዛኛው ምግብ ጤናማ የሆኑ ምግቦች ሾርባው ጤናማ ሊሆን ይችላል አትክልቶቹ ምኖቹ እነዚህ ነገሮች ወደ መብላት መምጣት እንዳለብን እናስባለን ምናልባት አሁን ኦርቶዶክስ ጾምም አሁንም ጾም ላይ ስለነበረ ይሄ ህፃናት አመጋገብ ላይ ያው ህፃናት አይጾሙም አይደለ ግን ቤት ውስጥ ቅባት ምንድነው ይሄ የጾም ምግቦች እንዳይገኙ ይደረጋል ብዙ ጊዜና እንዳይነካካ ምንም እንደሚል ያ ደግሞ ልጆቹን ብዙ ጊዜ ወደ መቀንጨር እንዲያመጡ ያደርጋቸዋልና ብዙ ቦታ ላይ እንቁላል እንዲህ አይነት ነገሮችን እንዳይመገቡ ያደርጋልና ያ አይነት ነገር ደግሞ መቀየር እንዳለበት ያው ማህበረሰቡ የራሱን መፍትሄ ፈልጎ ልጆችን እንዴት ስነ ምግባቸውን ስርዓተ ምግባቸው የተስተካከለ ሆኖ እንዲያድጉ ማድረግ አለብን የሚለውንም በደንብ ማየት አለበት ብዬ አስባለሁ በኢትዮጵያውያን ለኢትዮጵያውያን በሚል ሐሳብ በኢንጂነር በድሩ ሁሴን በተቋቋመው በድር ፋውንዴሽን ውስጥ አባል በመሆን የቻለውን አዋጥቷል። በተለይ የኮሮና ወረርሽኝ ወደ ሀገራችን በገባበት ሰሞን ሰዎች እርስ በርስ በመደጋገፍ እንዲኖሩ ከሌሎች የሃይማኖት ልሂቃን ጋር በመተባበርም የድርሻውን አበርክቷል። ለሁሉም እምነት ነው ፕሮግራሙ ስለዚህ ከፕሮቴስታንቱም ከኦርቶዶክሱም ታዋቂ ግለሰቦችም ያንን ሐሳብ በጣም ፕሮሞት አደረጉት አብረን እንስራሉ አይ ቲንክ የተሳካ ነበር ማለት ይችላል ከ1000 በላይ ቤተሰቦችን
ማጣመር ይችላል። ውጭ ያሉ ኢትዮጵያውያን ሁሉ አዚህ ቤተሰብ እንዲይዙ አድርገን ነበር እና ይገናኛሉ፣ በቨርቹዋል ሚቲንግ ይገናኛሉ። ቤተሰብ ብሎ በቃ ያናገሯቸዋል። ገንዘብ መላክ ብቻ አይደለም፣ የወር አስቤዛቸውን ይችላሉ፣ እስከ 2000 ብር ይሰጧቸዋል። ዘን እንደ ቤተሰብ ደግሞ ያሉበት ሁኔታ በጣም ደስ የሚል ፕሮጀክት ነበረ። ረመዳን ሲሆን ቢያንስ አንድ ጊዜ እሱ ቤት ሄደን እናፈጥራለን። እንሄዳለን እዛ ሌሎችን ጓደኞቼ ጋር ሆነ እና ብዙ እንጫወታለን። አብሮነታችን እንደዚህ የጠነከረ ያለ ልጅ ነው። እንግዲህ ቢላ አንዴ ወይ ሁለቴ በጾም ላይ እናፈጥራለን፣ እሱ ቤት እናፈጥራለን። አንዴ አንዴ ደግሞ አንድ ላይ ተሰብስበን ውጪም እናፈጥራለን እና አብዛኛው እዛ ውስጥ የሙስሊም ያልሆነ ጓደኛም አለ የሆነም አለ። እንደዛ ሆኖ በሚገርም ፍቅር እንደ አንዱ አሁን እኔ እንደ ከምናስባቸው እኛ ከምናከብራቸው በዓል እንደ አንዱ አድርጌ ከምናከብረው ጾም በዓል አንዱ ነው። ማህበራዊ አገልግሎትን ሳደርግ ያ በጣም ስሜት ይሰጠኛል እና እኔ እየሰገድኩ እንደሆንኩ ነው የሚሰማኝ። አምልኮ እያረግኩ እንደሆነ ነው የሚሰማኝ፣ የምሰጠው ነገር ማለት ነው። እና አላህም ከተቀበለኝ በቃ ለጤናው ጉዳይ ስሯሯጥ ምናምን ልክ እንደ አንድ አምልኮ ነው እና አጅር ይኖረዋል ብዬ ነው ማስበው። ምን ዳ ይኖረዋል በፈጣሪ ሰንድ ብዬ ነው ያስበው። ደግሞ ይኖረዋል፣ ትክክለኛም ነገር ነው ብዬ ነው ማስበው። እና ለእኔ ልክ አንድ የእስልምና መሰረቴን ግዴታዬን እንደተወጣው ነው፣ የሀገሬንም የእምነቴንም ግዴታ እንደተወጣው ነው የሚታየኝ ማለት ነው። እኔ ክርስቲያን ነኝ። አሁን እኔ በእኔ ሃይማኖቴ ላይ ጠንካራ ሆኜ መሄድ እንዳለብኝ እስኪያስተምረኝ ድረስ የራሱ ሃይማኖት ላይ በደንብ ጠንካራ ሆኖ የሚከታተል ሰው ነው። ጠንካራ ሆኖ ቫሊዎቹን የሚጠብቅና ሲሪየስሊ ያየዋል ነገሮችን። ደግሞ የሚያየውንም ነገሮች የሚያደርገውንም ነገሮች ከሃይማኖት አስተምሮ ጋር አንድ ላይ አይቶት ነው ከሱ ጋር ይገመግመዋል የሚያደርጋቸውን ድርጊቶቹንም ሆነ የሚያስተምረውንም የሚሰራውን ነገር። ለመማርም ይሁን ለተለያየ ለስራ ጉዳይ የተለያዩ ሀገሮች ላይ ሄጃለሁ። ትልቅ የሚባሉ ዩኒቨርሲቲዎች ለምሳሌ ጆንስ ሆፕኪንስ ዩኒቨርሲቲ እንግዲህ በህብረተሰብ ጤና ትምህርት ቤት ኦልሞስት አንደኛ ደረጃ የሚባል ዩኒቨርሲቲ ነው። ለፐብሊክ ሄልዝ ያላቸው ቦታ በደንብ ያየሁበት ሁሉ ነገር በጣም የሚያምር ነበር እና ጥሩ ልምድ ወስጃለሁ። ሌላም ዩኒቨርሲቲዎች ውስጥ አሜሪካ ዩኒቨርሲቲ ኦፍ ዋሽንግተን ችግር ፈቺ ሪሰርች ኢምፕሊመንቴሽን ሪሰርቾችን እዛ ነው ሄጄ የሰለጠንኩትኝ። ያንን አይቼ ደግሞ እዚህ ደግሞ ገጠር በጣም ገጠር ውስጥም ገብቼ ያለው እንግዲህ በረሃ ውስጥ ሶማሌ፣ አፋር፣ ደቡብ ውስጥ፣ ሰሜን ውስጥ አብዛኛውም የኢትዮጵያ ፓርታ ያለው እና የሆነ ነገር አምጥቼ እዚህም የሆነ ነገር እንዲሰራ የሚለውን ፍላጎት ያሳድርብሻል። በጣም መከራከር ይወዳል። በጣም ነው መከራከር የሚወደውና ተከራክሮ ግን አንድ ሐሳብን ከገዛው ያንን ደግሞ ይዞ የመሄድና የመፈጸም ተነሳሽነት አለው። በባህሪው ነገሮች ላይ በደንብ መወያየት፣ አሁን ስለ አንድ ነገር ብንነጋገር እዛ ላይ በደንብ ጥልቅ ዲስከሽን ማድረግ በደንብ በተለይ እንደ መከራከር በደንብ አድርጎ ኢንጌጅ የሚያደርግ አይነት ሰው ነውና በዛ ነገር ላይ ወይ ያ ሰው እንዲያሳምነው ይፈልጋል ወይ ደግሞ እሱ የእሱን ሀሳብ ሌላኛው እንዲቀበለው ይፈልጋል። ባለትዳርና የሶስት ልጆች አባት ነኝ። የመጀመሪያ ልጄ ሰዓድ ይባላል። አሁን 8 ዓመት ሆኖታል። ሁለተኛ ልጄ ሃናን ትባላለች። አሁን 4 ዓመቷ ነው። የመጨረሻ ልጄ መሐመድ ይባላል። አሁን 3 ዓመቱ ነው። ከተማ ላይ አለ የሚባል ትምህርት ቤት ካለ ወይም ለልጅ ጥሩ የሚባል ነገር ካለ
በምንም አይነት ኮስት ከማድረግ ያንን ከመፈጸም ወደ ኋላ አይልም። ከራሱ በላይ እንዳልኩሽ ብዙ ጊዜ ዙሪያው ላሉ ሰዎች ነው ብዙ ሳክሪፋይስ የሚከፍለው። ከጀነሪሲቲ በጣም ብዙ ከደግነት የሚመነጭ ነው። ሳይገደብ የውስጡ ያለውን ነገር እስከ መጨረሻው የሚያወጣበት የህይወት ገጠመኞች እንዲኖረው እውነቱን ለመናገር ምክንያቱም አሁን በአመራር ውስጥ ቢገባ ምንም ነገር ሊሆን ይችላል። የሁሉም ነገር መሪ ሊሆን የሚችል ልጅ ነው። የአቅም ያለው ልጅ ነው። በፖለቲካ ቢገባ በጣም ጥሩ ሀገር ለሀገር የሚጠቅም ፖለቲከኛ ሊወጣ ይችላል። ለምሳሌ ማለት ነው የምለው በማህበራዊ ጉዳይ የሆነ ኃላፊነት ውስጥ ቢገባ የሚወጣ ነው የሚሆነው። ያ የተፈጥሮ ስላለው ሊገድበው የሚችል ነገር ከውጭ የሚገጥመው ሁሉም ሰው እንደሚገጥመው ከአካባቢ የሚገጥመው ተግዳሮቶች ናቸው እንግዲህ ወደዛም ወደዚህም ሊያረጉት የሚችለው። ግን ምንም መሆን ይችላል። ስለዚህ ደንቃራ እንዳይገጥመው መኝለታለሁ። በጣም ግማሽ የማይችለው የማያልፈው የማያሸንፈው ደንቃራ እንዳይገጥመው ነው መኝለት። የሆነ ኢንስቲትዩት ማቋቋም ላይ ነው ያለ ነው። ያ ኢንስቲትዩት ሞር የሚሰራው ሰዎችን ማብቃት ላይ ነው። ሰዎች አቅማቸው እንዲጠቀሙ መሪዎች እንዲሆኑ ሁላችንም በሆነ ዘርፍ ላይ መምራታችን አይቀርም እና የሊደርሺፕ ላይ ኮችንግም ሌላ ሀገር ስልጠና ወስጄ ያንን ነገር በማዳበር ኮች ማድረግ መሪ እንዲሆኑ ማድረግ ስልጠና መስጠት ተግባራዊ የሆኑ ነገሮችን ማስለመድ አስበናል። እንግዲህ አሁን ፎርማሊ ያን ኢንስቲትዩት ስራ እናስጀምራለን ብለን እናስባለን። በመጪው 10 15 20 30 አመት በሀገራችን ውስጥ በጣም ተጽዕኖ ሊፈጠር የሚችል የሚፈጠር ወጣት ልጅ መሆኑ ላይ እኔ ምንም ጥርጥር የለኝም። ስለምወደው አይደለም ግን የምናየው ነገር ነው። ማለት በራሱ ይቆማል። በራሱ የቆመ ሰው መቆሚያ አይኖረውም። በኋላ ለሀገራችን በጣም አለ የሚባል የምናውቀው አይ ቢላል እኮ እንዲህ ያለው ነው ይሄ ነገር ይሄ እውቀት ቢላል ብሎናል፣ ስለዚህ እንደዚህ ነው ብለን ስሙን የምንጠራለት ምሁር ደግሞ እንዲሆን ምኞት አለኝ። እያየሁት ቡና ሲፈላ ቀስ ብሎ ነው የሚሰክነው አይደል? እያየሁት በቃ እየሰከነ መሬት ሲረግጥ እያየሁት ነው ያለሁት። እና እንግዲህ ገና ወደፊት ደግሞ ብዙ ማይ ይመስለኛል ከዚህ በላይ እና ተፈጥሮ የለገሰውን ነገር ሙሉ በሙሉ ሆኖ እና ኤክሰርሳይዝ አድርጎ ለማየት ብንበቃ ሁላችንም አይ ቲንክ መልካም የሚሆን ይመስለኛል። ለህብረተሰባችንም መልካም ብዙ ነገሮች መስራት የሚችል ሰው ነው ብዬ አስባለሁ። ለመላው የእስልምና ተከታዮች እምነት ተከታዮች ኢትዮጵያ ውስጥም ያሉ ከኢትዮጵያ ውጭም ላሉ እንኳን ለኢደል ፈጥር በዓል በሰላም አደረሳችሁ። በዓሉ ከቤተሰባችሁ ጋር በደስታ በፍቅር የምታሳልፉበት እንዲሆን ምኞቴን አስተላልፋለሁ።